ሰላም ጠና ስጥልን እጅግ የተከበራችሁና እየተወደዳችሁ የባላገሩ ዜና አድማጮች ተከታታዮችና ተመልካቾች በሙሉ ሰላም ለእናንተ ይሁን በያላችሁበት ሰላም ጤና ፍቅር እንድትሆኑ መኝላችኋለሁ እጅግ የተከበራችሁና የተወደዳችሁ የቻናሌ ተከታታዮች በጣም በርካታ ሰበር መረጃዎች እጀ ይገኛሉ እንደሚታወቀው ኦክቶበር 7 2023 ዓ ም እንደ ፈረንጆቹ አቆጣጠር ቅዳሜ ጠዋት የዛሬ ሶስት ሳምንት ገደማ ሐማስ ወደ እስራኤል ግዛት ሰርጎ በመግባት በርካታ እስራኤላውያንን ከገደልና በርካቶቹን ደግሞ ካቆሰለ እንዲሁም ደግሞ በመቶች የሚቆጠሩትን ምርኮ አድርጎ ከወሰደ በኋላ የመካከለኛው ምስራቅ በጦርነት እየታመሰ ነው የሚገኘው በተለይ በአሁኑ ሰዓት

በከፍተኛ ጭንቀት የሚገኝበት ወቅት ሆኖ አለኝ ማምሻውን የተባበሩት መንግስታት አንድ ውሳኔ አሳልፏል እስራኤል ለዚህ ውሳኔ በፍጹም አልገዛም የማካሄደውን ወታደራዊ ዘመቻ ሐማስን ጠቅልይ እስከጠፋ ድረስ አካሄዳለሁ ስትል ውዲያውኑ መግለጫ ሰጥታለች ጉዳዩ አስገዳጅ ነው ወይስ አስገዳጅ አይደለም የሚለውን ቆየት ብዬ ተና የምሰጥበት ይሆናለኝ በተጨማሪም ሲጠበቅ የነበረው የእስራኤል እግረኛ ሰራዊት ወደ ጋዛ እየገሰገሰ መሆኑ ተነግሯል ሌሊቱን የእስራኤል ታንኮች እንዲሁም ሌላ ሌሎች ብረት ለበስ ተሽከርካሪዎች በባህር ኃይሉና በአየር ኃይሉ በመታገዝ የሐማስን ይዞታዎች ሲያደባዩ እና ሲያፈራርሱ ማደራቸው ተነግሯል ወታደሩ በአሁኑ ሰዓት እየገሰገሰ እንደሆነ ተነግሯለኝ ይህንም በተመለከተ ሰበረ ዜና ነው ሰፋ ያለ መረጃ የማቀርብላችሁ ይሆናል አረቦች እያበዱ ነው ሙስሊም ሀገራት አንገታቸውን ደፍተዋል ከዚህ ጊዜ የበለጠ ሽንፈት ተሰምቷቸው አያውቁም። ነገር ግን የጅብ ምንድን ነው የሀያባል ከጅብ አስጥልም እንዲሉ የአረብ ወዳጅ ሆነ የአረብ ወታደር እስራኤልን ሊያስቆማት የሚችል ኃይል ባለመሆኑ አለም እየተሸበረች ነው የምትገኘው በተጨማሪም 53 የሚሆኑ የተባበሩት መንግስታት የእርዳታ ሰጪ ድርጅት ሰራተኞች ጋዛ ውስጥ በእስራኤል አየር ኃይል ጥቃት መገደላቸውን የተባበሩት መንግስታት ማምሻውን ይፋ አድርጓል ይህ በእንዲህ እንዳለም በጋዛ ውስጥ የሚገኙ ጋዜጠኞች በአጠቃላይ ከእስራኤል አየር ኃይል ለሚደርስባቸው የአካል ጉዳትና ሞት እስራኤል ተጠያቂ አደለችም አካባቢውን ለቀው ይውጡ ስትል እስራኤል አስታውቃለች ጋዛ በአሁኑ ሰዓት መቶ በመቶ ከተቀረው አለም ጋር ተቋርጣለች የኢንተርኔት አገልግሎት እንዲጠፋ ተደርጓል በተረፈ የተባበሩት መንግስታት ያሳለፈውን ውሳኔ እንዳልኩት ሰፋ አድርጌ የምዘረዝርላችሁ ይሆናል በዚህ ውሳኔ ላይ ኢትዮጵያ ድምፀ ታቅቦ አድርጋለች ይህ በእንዲህ የተከበራችሁና የተወደዳችው የቻናሌ ተከታታዮች ትናንት የአሜሪካ ኃይል ሶሪያ ውስጥ በሚገኙ የኢራን ይዞታዎች ላይ ድብደባ መፈጸሙን ከነገርኳችሁ በኋላ እንደገና የኢራን ታጣቂዎች ወይም ኢራን አስታጥቃ የላካቻቸው ሚሊሻዎች አሸባሪዎች ማለቴ ነው ወደ አሜሪካ ጦር ሰፈር ተጨማሪ ጥቃቶችን ስላደረሰች ስላደረሱ አሜሪካ ይህንን ድብደባ አጠናክራ እንድትቀጥል ማምሻውን የአሜሪካው ፕሬዚዳንት ጆ ባይደን አዲስ ለተመረጡት የአሜሪካው አፈ ጉባኤ ደብዳቤ መላካቸው ተነግረዋል እስከ ዝግጅት የፍጻሜ ድረስ አብራችሁኝ ከቆያችሁ መረጃዎችን አንድ ባንድ የማደርስ ይሆናለኝ በ በተረፈ የተከብራችሁና የተወደዳችሁ የቻናል የተከታታዮች ይህን ቪዲዮ ላይክ በማድረግ ጀምሩ ለእኔ ይረዳኛል በጣም በርካታ ሰዎች ኢንፎርሜሽን እንዲያገኙ ማድረግ ይችላለሁ እንግዲህ እንደምታዩት ይህን ቪዲዮ መሰራው ሰው እውቀትና ግንዛቤ እንዲኖረው ነው እንጂ ገንዘብ እንደ ሌሎቹ ዩቲብ ቻናሎች እየሰራውበት አይደለም እንደምታዩት በቂ ሰብስክራይበር አለኝ ብዙ ሰዓት አለኝ ኳልፋይድ ነኝ ነገር ግን ይህን እያደረግኩ ያልሆነበት ዋነኛው ምክንያት ለሰው መስጠት የምፈልገው ኢንፎርሜሽን ነው እንጂ ቢዝነስ ለመስራት ስላልሆነ ነው አሁን በቀጥታ ማለት ነው ወደዛ ወደ መጀመሪያው ዜና አልፋለሁ ማምሻውን የተባበሩት መንግስታት ተሰብስቦ ካናዳ ናት ይህንን ሬዞሉሽን ድራፍት ያደረገችው በአብላጫ ድምፅ 120 ሀገራት ደግፈውት እስራኤልና ሐማስ በአስቸኳይ የሁማኒታሪያን ወይም ደግሞ የሰብአዊ እርዳታ እንዲደርስ የተኩስ አቁም ያድርጉ የሚል ውሳኔ ነው ያሳለፉት አሜሪካና ሸሪኮቿ እንዲሁም እስራኤልና የእስራኤል አጋር የሆኑ ሀገራት አውስትራሊያን ጨምሮ ውሳኔውን ተቃውመውታል ነገር ግን በአብላጫ ድምፅ አልፏለኝ ይሄ ውሳኔ ቢተላለፍም የእስራኤሉ የተባበሩት መንግስታት አምባሳደር ጊላት ኤርዳን ወዲያውኑ እስራኤል በዚህ ውሳኔ ላይ ልትገዛ እንደማትችልና ሐማስን እስክታጠፋ ድረስ እስራኤል የምታደርገውን ወታደራዊ ዘመቻ ጠናክራ እንደምትቀጥል ወዲያውኑ መግለጫ ሰጥተዋለኝ በተባበሩት መንግስታት ውሳኔ ላይ የነበሩት የእስራኤሉ አምባሳደር ጊላት ኤርዳን እንዳሉት ከሆነ ሐማስ አሸባሪ ድርጅት ነው ከአይስስ ከሌሎች አሸባሪ ድርጅት ድርጅቶች ጋር እንደራደር ለነሱም ሂማንታሪያን ኤድ ወይም ደግሞ የሰባዊ እርዳታ ይቀርብላቸው ብላቸው ያልተከራከራቸው ሀገሮች እንዴት አሁን በእስራኤል ላይ እንዲህ አይነት ውሳኔ ታሳልፋላችሁ በማለት በጣም ቆጣቸውን ያሳዩበት ንግግር በጣም ኃይለ ቃል የተጨመረበት የታከለበት ንግግር ነው ያደረጉትና በተለይ ደግሞ ይሄ ያረፍ ፋሚሊ የተባሉት በርስ የመደጋገፋቸውን ሁኔታ እንዲሁም ደግሞ የተቀረው አለም በእስራኤል ላይ ያለው አቋም ምን እንደሚመስል አንድ ባንድ ዘርዝረው ያስረዱበት ነው ጊላት ኤርዳን እንግዲህ በጣም በእስራኤል ፖለቲካ ውስጥ በሳል ከሚባሉት እና ጠቅላይ ሚኒስትርን ሊሆኑ የሚችሉ ወይም ይሆናሉ ተብለው ከሚጠበቁ ፖለቲከኛ በጣም በሳል የሆኑ ፖለቲከኛ ናቸው እሳቸው እንዳሉት ህፃኖቻችን ያረደ ብዙ ዜጎቻችን አፍኖ የወሰደ ሐማስን በአሸባሪ እንኳን መልክ አልፈረጅም ይሄ ውሳኔ ብለው ቅሬታቸውን አሰምተዋለኝ እንግዲህ ይሄ ውሳኔ ከተላለፈ በኋላ እንዳልኩት እስራኤል ለዚህ ውሳኔ ምንም አይነት ተገዥነት እንደሌላትና በሐማስ ላይ የምታደርገውን ጦርነት አጠናክራ እንደምትቀጥል አጠናክራ እንደምትቀጥል ተናግረዋለኝ በዚህ ውሳኔ ተገዥ አደለችም እስራኤል ነ ያሉት አምባሳደሩ ማለት ነው ወደ ሌላኛው ዜና ሳልፍ በአሁኑ ሰዓት ሲጠበቅ የነበረው የእስራኤል እግረኛ ወታደር ወደ ጋዛ ሰርጥ መግባት ዜና ይፋ ተደርጓል ትናንት ማምሻውን በትንሽ ጦሮች ከአንድ ኪሎ ሜትር እስከ ሁለት ኪሎ ሜትር ድረስ ወደ ውስጥ ዘልቆ የገባው የእስራኤል መከላከያ ሰራዊት ዛሬ ይዞታዎችን አጠናክሮ አካባቢው ከቦምብና ከተለያዩ የተቀበሩ ጸረ ታንክ እና ጸረ ተሽከርካሪ እንዲሁም ጸረ ሰው ከሆኑ ፈንጆች የጸዳ እንዲሆን የማድረግ ዘመቻውን አጠናክሮ መቀጠሉን የእስራኤል መከላከያ ሰራዊት ቃል አቀባይ ይፋ አድርገዋል በርካታ የመገናኛ ዜናዎችም የዜናው ታሮች እየዘገቡት ነው የሚገኙት በአሁኑ ሰዓት ጋዛ ከላይ በሰማይ በአየር በሚተኮሱ ሚሳይሎች ከምድር ከታንኮችና ከተለያዩ ተወንጫፊዎች እንዲሁም ከእግረኛው በሚደርስባት ጥቃት እንዲሁም ደግሞ ከባህር በሚወነጨፉ ሚሳይሎች ከእስራኤል የጦር መርከቦች በሚወነጨፉ ከባድ መሳሪያዎች ጋዛ ወደ ፍርስራሽነት እየተቀየረች ነው የምትገኘው አረቦች አብደዋል አረብ ምንድን ነበረ በሀገራችን አንድ አባባል አለ አህያ ባል ከጅባ አስጥልም እንደሚባለው የአረብ መንግስታት ቁጥራቸው በምድር ላይ በጣም የበዛ ናቸው ብዙ ናቸው እንግዲህ ሀያ ሁለት የተቆጠሩ የአረብ ሀገራት አሉ በጣም በርካታ ሙስሊም የሆኑ ሀገሮች አሉ እንግዲህ በእስራኤል ላይ ምንም አይነት ጥቃት ሲፈጸም እነዚህ ሀገሮች ደስታቸው እጥፍ ድርብ ነው የሚሆነው አንድ ሺህ አራት መቶ እስራኤላውያን በመሞታቸውና ከሁለት መቶ ሀ አራት በላይ መታገታቸው በሾች የሚቆጠሩ ቢያንስ በሶስትና አራት ሺዎች የሚቆጠሩ እስከ አምስት ሺህ ሊደርሱ የሚችሉ እስራኤላውያን በቆሰሉበት ወቅት ደስታቸውን በጭፈና በሆታ ሲያከብሩ የነበሩ አረብ ሀገሮች ናቸው ነገር ግን አሁን ጋዛ ስትደበደብ እስራኤልን ለማስቆም ደፍሮ የሚገባ አንዳች የአረብ ሀገር እንደሌለ እሙን ነው ምክንያቱም እስራኤል በሚነሳባት ላይ የእግዚአብሔር የጸና እጅ ያለባት ጠንካራ ሀገር በመሆኗ ጠላቶቿን ወደ ፍረስራሽነት ነው የምትቀይረው አብዛኞች ሐማስና እስራኤልን እኩል አድርገው አነጻጽረው ጦርነት ሐማስ የሽብር ድርጅት ነው ሐማስ የሽብር ድርጅት ነው እና በዚህ ሰዓት አሁን እንዳልኩት የእስራኤል ጦር ሰራዊት ዘልቆ ገብቶ በጣም በርካታ አካባቢዎችን እያጠቃ ነው የሚገኘው ጋዛ መቶ በመቶ በሚባል ደረጃ በተለይ ደግሞ ደቡብ ጋዛ ና ማዕከላዊ ጋዛ ወደ ፍርስራሽነት ተቀይራለች አሁን በጣም የሟቾቹ ቁጥር ጋዛ ውስጥ ራሱ እየጨመረ እንደሆነ እየተነገረ ነው እንዳልኩት እንግዲህ እስራኤል በዜጎቿ ላይ የመጣባትን ሁሉ ትፈርድበታለች። ባንች ላይ የተሰራ መሳሪያ ሁሉ አይሳካለትም ተብሎ እንደተጻፈው በመጽሐፍ ቅዱስ በእስራኤል ላይ የተነሳ ጦር በእስራኤል ላይ የተተኮሰ ጥይት በእስራኤል ላይ አይሰራም በተነሱባት ላይ ሁሉ ተነስታ ተፈርድባቸዋለች ስለዚህ ይሄ ሁሉ እስላም ቢንጫጫ አንዳች በእስራኤል ላይ የሚያመጣው ለውጥ የለም ሶሪያንም እየደበደበች ነው ሊባኖስንም እየደበደበች ነው ሌላም ኃይል ከተጨመረ ያንንም ኃይል አፈር ከድሜ ነው የምታስበላው እስራኤል በእስራኤል ክንዶች የተደቆሰ ሀገር ደግሞ መጨረሻው መጥፋት ነው መጥፋት ነው በእስራኤል ላይ የተነሳ የእስራኤል ጠላት ሀገር ሁኖ የተነሳ በሙሉ ይጠፋል ፈርዖን ይነሳል እስራኤላውያን ሙሴ ያገኛሉ ይወጣሉ አሁን እየተመለከት ነው ያለ ነው የመጽሐፍ ቅዱስ የትንቢት ጊዜ ነው እየተከበራችሁና የተወደዳችሁ የቻናሌ ተከታታዮች እንዳልኩት እንግዲህ አረብ ሀገሮች ለሰብአዊነት ምናምን ተጨንቀው እንዳይመስላቸው አረቦቹ ኢትዮጵያን እንዴት ነው የሚገሏቸው ሳዲ አረቢያ ውስጥ እንዴት አድርገው ነው በደንበራ ጥገኝነት የጠየቁትን ጥይት ማይተኩሱ ሮኬት ማያስወነጭፉትን እንዴት ነው የሚገሏቸው ስለዚህ የነሱ አላማቸው እስራኤልን ማጥፋት ስለሆነ ቀድመው የሚጠፉ እነሱ ናቸው እንዳልኩት እንግዲህ የተባበሩት መንግስታት 53 ሰራተኞቼ በእስራኤል አየር ጥቃት ተገለውብኛል ብሏል እስራኤል ጋዜጠኞች ጋዛ ውስጥ ሆነው እንዳይዘግቦ አሳስባለች ለዚህም ሀላፊነቱ እንደማትወስድ አረጋግጣ ነገራቸዋለች ሌላው ትናንት የአሜሪካ አየር ኃይል ሶሪያ ውስጥ በሚገኙ የ ኢራን ታጠቂዎች ላይ ወታደራዊ ድብደባ የአየር ድብደባ መፈጸሙ የሚታወስ ነው ድብደባ ከተፈጸመ በኋላ መልሰው የአሜሪካን ጦር ሰፈር በማጥቃታቸው የአሜሪካው ፕሬዚዳንት ማምሻውን ለአሜሪካው አፈ ጉባኤ ለኮንግረስ አፈ ጉባኤ እና ለሴናተሮች ደብዳቤ መጻፋቸው ተነግሯል ይህ ማለት ደግሞ አሜሪካ ከዚህ በኋላ በኢራን በራሷ ላይ ወታደራዊ ጥቃት ልታደርስ ትችላለች የሶስተኛው ዓለም ጦርነት ዘው ብሎ ተገባ ይሏቸዋል ይሄ ነው እና አሁን የሶስተኛው ዓለም ጦርነት ዋዜማ ላይ ነው የምንገኘው በመጽሐፍ ቅዱስ አርማጌዲዮን ብላተባላ ጉግ ማንጉግ ሲባል የነበረው በሙሉ አሁን በትክክል እየታየ ነው የሚገኘው ቱርክ ሩሲያና ቻይናን ጨምሮ እነዚህ የጉግ ማንጉግ ቁጥራቸው የወታደር ሰራዊቶቻቸው ብዛት ተቆጥሮ የማልቅ ብሎ መጽሐፍ ቅዱስ የሚተነብያቸውና የሚነግረን እነዚህ ሀገራት ናቸው ስለዚህ የአረብ ወታደር ከግብፅ ከቱርክ ከኢራን እንዲሁም ደግሞ ከራሻ ከ ቻይና ወታደሮች ጋር ሆነው ጦርነት ወደ ሶስተኛው ዓለም ጦርነት እንዲሁም ሰሜን ኮሪያ የሚገባበት ጊዜ ሩቅ አይደለም በጣም ቅርብ የሆነ ጊዜ ነው አሁን ነገሮች ሁሉ እየተባባዙ እየተባባሱ እየበዙ እየተባዙ ይህን የሚደግፉና የሚቃወሙ ሀገራትም ጎራ ለይተው የሚገኙበት ሀገር ጊዜ በመሆኑ አሁን የመጨረሻ ጊዜ ይመስላልኝ ስለዚህ እስራኤል ይህን የሚመጣን የአረብ ጦር የሩሲያ ጦር የቻይና ጦር የፋርስ ጦር በአጠቃላይ ገላ በሚሰነጠቅ ሸነቆ ውስጥ ለመቅበር ሰባት ዓመት ሰባት ወር ይፈጅባታል ተብሎ ትንቢት የተነገረው ጊዜ እየደረሰ ነው የሚገኘው ስለዚህ ከእስራኤል ጋር የቆሙ ሀገራት አሉ ከአሜሪካ ጋር የቆሙ ሀገራት አሉ በተረፈ ጋዛ ሙሉ በሙሉ እንዳልኳችሁ በኢንተርኔት ብላክውት ወይም ደግሞ ኢንተርኔት መቶ በመቶ ስለተቋረጠ ከውጭ ዓለም ጋር ከቀሪው ዓለም ጋር ተቆራርጣለች በአሁኑ ሰዓት ስልክ አይሰራም ኢንተርኔት አይሰራም ነዳጅ የለም ምግብና ውሃ እንዲገባላቸው መድኃኒት ተደርጓል እስራኤል ይህን አጠናከሬ ይቀጥለዋሉ ያለችውን ወታደራዊ ግቧን የት ድረስ ልታደርሰው ትችላለች አረቦችስ እንዴት ነው የሀያ አባል ከጅብ ያስጥላል አያስጥልም የሚለውን አብረን የምንመለከተው ይሆናል የተከበራችሁና የተወደዳችሁ የቻናሌ ተከታታዮች እናም በተረፈ ሰላም ሁኑልኝ አዳዲስ መረጃዎች ሲኖሩ ወደ እናንተ የመጣው መረጃዎችን ወደ እናንተ ማድረሴን እቀጥላለሁ መልካም እለተ ሰንበት ሻባት ሻሎም ድል ለእስራኤል ድል ለፋን ነው